ፈጣሪ ያለ ምንም ምክንያት ሰዎችን አይፈጥርም። እኔ ገና በጣም አመሰግናለሁ ብዬ ሳልጨርስ ህፃኗ የዳውን ሲንድሮም ተጠቂ ነች አሉ። ለወለደች እናት እንኳን ክብር ያሌላቸዋል። ልክ ለእኔ እንደነገሩት ዘርግፎ ነገሯት እና እናቷም እዛ ወደቀች። ትንሽ መቶዎችን መደገፍ ከቻል ሌላ ይፈጠራል። አባዱላ እየሰሩት ያሉት ነገር በጣም ሁሌ ውስጤን ይነካዋል። ቀዳማዊት እመቤት በጣም ትልቅ ድጋፍ፣ ጽህፈት ቤት ድጋፍ አድርጎልናል። ለቤታቸው ብቻ አይደለም የሚያስቡት፣ አልፈው ለሌላ ልጆች ለሌላ ቤተሰብ ነው ያለፉት እና መጨረሻ የጠየቅኩት ለህይወቷ ያሰጋታሉ ነው። የኔ ዲቦራ ብቻ ሳትሆን ብዙ ዲቦራዎች አሉ፣ ሺህ ዲቦራዎች አሉ። በኋላ ወደ 6 ወር 8 ወር በአይሲ ውስጥ ቆየች። እንደ እግዚአብሔር ቁጣ ተደርጎ ቤት ውስጥ የሚታሰሩት እኛ ጋር ነው፣ እውቀታችን ነው። ምናልባት የህይወቶን ፍልስፍና የቀየረች የህይወት አመለካከቶን የቀየረች ልጆ ትመስለኛለች። አንዳንዴ ለካ እንደዚህም አይነት ህይወት አለ እንዴ እንዲሉ እንዲያስቡ እና ህይወትን ብዙሃኑን እንዲያዩበት ያደረገች ልጆት ትመስለኛለች ዲቦራ አባዱላ። እንግዲህ ዳውን ሲንድሮም ከሚባለው ችግር ጋር የተወለደች ልጆት ነች። ትልቅ ፍቅር ለቤተሰባችን አምጥታለች ይላሉ እና ብዙ ጊዜ ምን ማለት ነው ይሄ? እንግዲህ የዲቦራ ትንሽ ዲቦራ ስትወለድ ኦሮሚያ ነበርኩ። ከቢሮ ነው ወደ ሕክምና ጣቢያ የሄድኩት እና እንደደረስኩ እናት አመስግነው ሐኪሙን ትለኝና ላመሰግን ስሄድ አዋላጅ ሐኪሙና አንድ የህፃናት ሐኪም በጋራ ቆመው እኔ ገና በጣም አመሰግናለሁ ብዬ ሳልጨርስ ህፃኗ የዳውን ሲንድሮም ተጠቂ ነች አሉ። ግራ ገባኝ። አላቀውም፣ ቃሉንም አላቀውም፣ ምን እንደሆነ አላቅም ምናምን። ምን ማለት ነው አልኳቸው። ማአት ነገር ነው ዘርግፎ የነገሩን። መጨረሻ የጠየቅኩት ለህይወቷ ያሰጋታሉ ወይ ነው። አይን ለአይን ተያዩ እና የሚነግሩኝ መልስ ውሸት ሊሆን እንደሚችል ገመትኩ። ምክንያቱም ያሰጋ እንደሚችል ያው ትሞታለች ብሎ እንደማይነግሩኝ ያውቃለሁ። ግን የነገሩኝ ነገር ልቧን፣ ሳምቧ ምናምን እያሉ ብዙ ነገር ስለነገሩኝ አሁን ከዛ በኋላ ለእናቷ እንዳትነግሩ ነው ያልኳቸው። ተመልሼ ከጓደኞቼ ጋር መማከር ጀመርኩ። ምን ማለት ነው? ምንድን ነው የሚሆነው? የሚል እናቷ ያወቀችው ከሁለት ወር በኋላ ነው። ከሁለት ወር በኋላ ለሕክምና ትኩሳት ምናምን ተብሎ ስትሄድ ልክ ለእኔ እንደነገሩት ዘርግፎ ነገሯት እና እናቷም እዛ ወደቀች። በጣም ያስደነግጣል። ለእናት በጣም ከባድ ነው። ወደቀች። እናቷም ልጇንም ተጭነው ኮሪያ ሆስፒታል ገቡ። ትንሽ አስቸጋሪ ነበር። አስቸጋሪ ነው፣ ግን አንድ ነገር አውቅ ነበር። ፈጣሪ ያለ ምንም ምክንያት ሰዎችን አይፈጥርም። ስለዚህ እቺ ልጅ የሆነ ነገር ልትሆን እንደምትችል አቅ ነበር አምን ነበር። ያኔ በጋራ ይህን ጉዳይ እንመካከር የነበር ነው። ሰዎችም አብረን ከኔ ጋር ይጨነቁ የነበሩትም ይሄው ነበር የሚሉት። በተለይ
ዶክተር እንዳለ አሁን ረዳት ፕሮፌሰር አዲስ አበባ ዩኒቨርሲቲ የቪዥን ሆስፒታል የጤና ክሊኒክ ባለቤት በቅርብ እንገናኝ ነበር። አያት አትቸገር ዲቦራ ለእግዚአብሔር ለሆነ ነገር ፈልጓት ነው። ዶክተር ፍስሐ የሚባል ነበር። እሱን ደግሞ መጥቶ አየ። ክሎዝሊ በጣም በቅርበት እንቀራረብ የነበሩት እነ ዶክተር አብይ አለማየሁ፣ ሌሎችም መፍትሄው ምንድን ነው እያልን የምናይበት ነው የነበረው። አጋጣሚ ሕክምና አገኘች ማለት የኔ ሕክምና ለማግኘት ሳይሆን ዳውን ሲንድሮም አላት ወይስ የላትም የሚለውን ለማረጋገጥ ነው። ያኔ እነ ሼክ መሐመድ እና አብነት ወደ ታይላንድ የላኳት በሀያ ቀን እንድትመለስ ነበር። ታይላንድ ሐኪሞች ዳውን ሲንድሮም አላት የላትም የእነሱ አጀንዳ አልነበረም። ኢንተርናል ውስጣዊ ችግሯ መፍታት ላይ ነበር እና ሰርጀሪ እንደሚያስፈልግ ተነገረን። እኔም ሄድኩ። በሰባት ወሯ ሁለት ሰርጀሪ ተደረገች። እዛ በኋላ ወደ ስድስት ወር ስምንት ወር በአይሲ ውስጥ ቆየች በኦክሲጅን እና ፈሳሽ ነገር ያን አሳለፈች። ከዛ በኋላ ከዛን ጊዜ ጀምሮ እነዚህ አይነት ሲወለዱ ኢትዮጵያ ውስጥ ምንድን ነው የሚሆኑት የሚል ጥያቄ ሲመላለስ የነበረ ነው። መጽሐፉን መጽሐፍ የጀመረው ዲቦራ የሚለው በዛን ጊዜ ነው። ጓደኞቼም በተለይ ዶክተር አብይ ከዛ በኋላ ነው መጽሐፉን ወስዶ ኤዲት ያደርገው ነበር። እናውጣው፣ አይ ቆይ ቆይ፣ እናውጣው ይቆያል ያልጨረሰ ያላለቀ ነገር ይኖር ይሆናል እያልኩ አስብ ነበር ውስጥ። እንደዛ የሆነ ነው በ2010 እንትን ሄሊፖፕ ደግሞ ያዋጠችው እና ልትሞት የነበረችው ጥቁር አንበሳ ህይወቷ ሄዳ ነው። እና በጣም ብዙ ነገር አሳልፋለች። ያስተማረን ነገር እኔንም ቤተሰቡንም እንዲህ አይነት ነገር ሲከሰት ኢትዮጵያ ውስጥ አንደኛ በአያያዝ ደረጃ በጣም ምርጥ ሐኪሞች አሉ፣ የሚገራርሙ ባህሪ ያላቸው እውቀቱም ያላቸው አሉን። በዛው ልክ ደግሞ ስለወለደች እናት እንኳን ክብር ያሌላቸዋል። ለእናት ስለ ህፃን ሲነግሩ ትንሽ አጽናንተው እንኳን የማይነግሩ አሉ። ከዛ በላይ ደግሞ የሚሰጠው ድጋፍ ብዙ አይደለም። ትምህርት ቤት የለም ምናምን የለም ምናምን የለም። በዛን ጊዜ ጀምሮ ውስጤ ሲመላለስ የነበረ ነው። እግዚአብሔር እድሉን ከሰጠኝ ከኖርኩ እንዲህ አይነት ነገር አደርጋለሁ የሚል ስለዚህ ከመንግስት ስራ በጡረታ ከተገለልኩ በኋላ ጊዜ ሳልፈጅ ነው የዲቦራ ፋውንዴሽን እንዲቋቋም ያደረግ ነው። ምክንያቱም እኔ ብቻ አይደለሁ፣ ብዙዎች አሉ። የእኔ ዲቦራ ብቻ ሳትሆን ብዙ ዲቦራዎች አሉ፣ ሺህ ዲቦራዎች አሉ በዚህ ሁኔታ ውስጥ ያሉ። ታይላንድ ያየሁት ለእነሱ በሽታ አይደለም፣ ለእነሱ ችግር አይደለም፣ ለእነሱ ምንም አይደለም። የዲቦራ ዋነኛው ሐኪም ልጁ ኦቲስቲክ ነች። መታ ትረብሸዋለች፣ ያባብላታል፣ ያጫውታታል፣ ይልካታል፣ ግን ስራውን ይሰራል። በደንብ ነው ያስተማሪ፣ በደንብ ነው ይመከረ፣ ምንም አትቸገር። ከዛ በኋላ ሌሎች በሌላው ዓለም የት እንደሚደርሱም ለማወቅ ቻልኩ። እስከ ዩኒቨርሲቲ የሚማሩ አሉ፣ ቤተሰብ ይመሰርታሉ። አሜሪካኖች ለትላልቅ ነገሮች ይጠቀሙባቸዋል፣ እስራኤሎች ይጠቀሙባቸዋል፣ እንግሊዞች ይጠቀሙባቸዋል። እንደ እግዚአብሔር ቁጣ ተደርጎ ቤት ውስጥ የሚታሰሩት እኛ ጋ ነው፣ እውቀታችን ነው። ከእውቀት በተጨማሪ ደግሞ እነሱን ለመርዳት የሚያስችለን መሰረተ ልማት ስለሌለን፣ ስለዚህ ሁሉን ላንፈታ እንችላለን። እንደ ዲቦራ ፋውንዴሽን በር ግን መክፈት እንችላለን ብለን ነው የምናምነው። ምክንያቱም የፈለግነውን ያህል ብንለፋ እንዲህ አይነት ችግርን በአንድ ፋውንዴሽን የምንፈታው አይደለም። ግን እውቀቱን ከማምጣት ከቻል፣ ትንሽ ምልክት መስጠት ከቻል፣ ትንሽ መቶዎችን መደገፍ ከቻል፣ ሌላ ይፈጠራል፣ ሌላ ይሰፋል። ምናልባት ሌሎች ተተክተው ዲቦራን በጣም ሰፊና ትልቅ ያደርጉታል። ስለዚህ ብዙዎች የሚረዱበት የሚጠቀሙበት እንደነዚህ አይነት ህጻናት ሲገኙ ስጋት ሳይሆኑ ደስታ የሚሆኑበት በቀላሉ የሚደገፉበት እናደርጋለን ያልንበት ነው። ስለዚህ የህይወት መንገድህን እሳቤን ቀይራል። ዲቦራ አልሽው ትክክል። ልጅ መውደድ ከሆነ ድሮም እወዳለሁ፣ ምንም እንትን የለም። ዲቦራ ሳትወለድም ገና እነ ገመችስ እነ ቤኪ ትናንሽ እያሉ ከሄድኩባቸው ገጠሮች የሚማሩ ልጆች አምጥቼ ቤት አስተምሬ ለዩኒቨርሲቲ ያበቋቸው ለትላልቅ ቦታ ደረስኳቸው ልጆች አሉ። መርዳት እፈልጋለሁ፣ ማስተማር እፈልጋለሁ፣ በሱ አምናለሁ። በጣም ብዙ ልጆች ውጭ ሀገር አስተምሬያለሁ ያለኝን ግንኙነት ተጠቅሜ እንግሊዝ፣ ማኖ፣ ቻይና፣ ኮሪያ፣ አሜሪካን አስተማርኳቸው አሉ። በአጋጣሚ ግን ልጆችን አላኩ። ያላኩበት ምክንያት ልጆች የሚበሉት አላቸው።
እየበሉ ከኔ ጋር ሆነው መማር ይችላሉ። የመጀመሪያ ዲግሪያቸውን ከጨረሱ በኋላ ሁለተኛ ዲግሪያቸውን ሄደው ሊማሩ ይችላሉ። ያኔ በአቅማቸው ደከምከም ያሉትን እና ግን እድል ያላቸውን ቢማሩ ብዙ ቦታ የሚደርሱትን ለማስተማር ሞክሬያለሁ። ከሞላ ጎደልም ውጤታማ ሆኛለሁ። በጣም ደስ ይለኛል። እና ልጅ መውደድ ከሆነ እኔም ባለቤቴም ዛሬ ሳይሆን ዲቦራ ከተወለደች ሳይሆን ዲቦራ ከመወለድ በፊትም ከማናውቁ ቤተሰብ ልጆች አምጥተን አስተምረን አሳድገናል፣ ለብዙ አድርሰናል። የዲቦራ ነገር ሲመጣ ደግሞ በሌላ ቨርዥን በሌላ አቅጣጫ እንደ ዲቦራ ሆነው የሚወለዱትን ማገዝ እንዳለብን፣ የእኛ ዲቦራ እድል ስላገኘች በዛ ብቻ ረክተን መቀመጥ ሳይሆን ሌሎቹን ዲቦራዎች ለማገዝ የሚያስችለን ሁኔታ መፍጠር እንዳለብን ስላመን ነው የመጣው። ፋውንዴሽኑ አሁን የተመሰረተው በዚህ ምክንያት ነው። ምን እያደረገ ነው ፋውንዴሽናችሁ? በአጭር ውስጥ ፋውንዴሽኑ በአሁኑ ሰዓት ሶስት ዋነኛ ስራዎችን እየሰራ ነው ያለው። አንደኛው በዚህ ሀገር የአእምሮ ውስንነት ያላቸውን ህጻናት ለመደገፍ የሚያስችለን እውቀት የለንም። ይህን እውቀት ማምጣት ነው። ለምሳሌ ቴራፒ በጣም ያስፈልጋቸው የእኛ ዩኒቨርሲቲዎች በፊዚዮቴራፒ ያሰለጥናሉ፣ ግን እነዚህን ህጻናት ለመደገፍ የሚያስችለው የቴራፒ አይነት አይሰጥም። ቴራፒ በጣም አስፈላጊ ነው። የንግግር፣ የአካል፣ የምናምን፣ የህይወት ስኪል፣ ሙያ ማግኘት በጣም ብዙ ነገሮችን ያካትታል እና ሰውነታቸው ደከም ይላል፣ አጥንታቸው፣ ስጋቸው ይደክማል፣ ማስላቸው ምናምን፣ ንግግር መናገር ላይ ይቸገራሉ። ስለዚህ ይህንን የሚረዳ እውቀት ማምጣት ያስፈልጋል፣ እውቀቱ ስለሌለ። ሁለተኛ ሁልጊዜ እድገታቸውን እና ባህሪያቸውን የሚከታተል ሐኪም ያስፈልጋል። እኛ አለን ውስጣዊ፣ ለምሳሌ ሳንባቸው፣ ልባቸው ምናምን የሚል ሐኪሞቻችን ይሰሩታል። ሰርጀሪውንም መስራት ይችላሉ፣ ይሰሩታል። አቅሙም እውቀቱም አላቸው። ግን ከዛ በላይ ምን አይነት እድገታቸው ምን ላይ ነው ያለው ጸባያቸው ምንድን ነው ብሎ እየተከታተሉ ከቴራፒው ጋር እየተናበቡ መስራት ያስፈልጋል። ሶስተኛ አስተማሪዎች ያስፈልጓቸዋል። እነዚህ ልጆች እስክሪፕቶ እያሳሽ ኤቢን ጻፍ እያልሽ አይደለም። የተለያየ ባህሪ ያላቸው ፍላጎት አላቸው፣ ውስጣዊ ፍላጎት። ለምሳሌ አንዳንዶች ሂሳብ ይወዳሉ፣ ፍላጎታቸው እዛ ጋ ነው ያለው። አንዳንዶች ሙዚቃ ይወዳሉ። አንዳንዶች አትሌት መሆን ይችላሉ ይወዳሉ። አንዳንዶች ዋና ይወዳሉ። አንዳንዶች የተለያየ አይነት ፍላጎት አላቸው። ይህም ፍላጎታቸውን የሚከታተል አስተማሪ ነው የሚያስፈልጋቸው። ስለዚህ የሳይኮሎጂ ተማሪዎች ነው። በተጨማሪ ስለ እድገትና ባህሪ ያጠኑ ያስፈልጋቸዋል። እኛ ሀገር የለም። ስለዚህ እያደረግን ያለ ነው ይህን እውቀት ማምጣት ነው። ይህን እውቀት ለማምጣት አሁን እኛ ሊያስተምሩ የሚችሉ አስተማሪዎችን በስፋት ቀጥረን ራሳቸው ተምሮ ሌላውን ሊያስተምሩ የሚችሉትን ወደ 8 የሚደርሱ ሜዲካል ዶክተሮች አሉን። አሁን እዚህ ቴራፒ ነርሶች አሉን፣ ሳይኮሎጂስቶች አሉን፣ ሳይካትሪስቶች አሉን። እነዚህን እያስተማርን በውጭ እስካሁን ከካራቺ ነው የምናስተምረው። በኦንላይን ለስድስት ወር ሰልጥነዋል። አሁን በተጨማሪ ታይላንድ ጋር እየጨረስን ነው፣ እስራኤል ጋር እየጨረስን ነው። እውቀቱን ማምጣት ማለት ካሪክለም አሰርተናል ምናምን ብለናል ምናምን ብለናል። ይሄ እንዳለ ሆኖ ከሀረማያ ዩኒቨርሲቲ ጋር እዚያም ተማሪዎች አሉን 16። የሀረማያ ዩኒቨርሲቲ በጣም ተባብሮን በከፍተኛ ደረጃ ይሄ ውጭ ያሌለውን እውቀት እዚህ ሊሰራ ካሪክለም እየሰራ ነው ያለው። እኛ ያገኘነውን ሰጥተናል። እነሱ ደግሞ እውቀቱም ግንኙነቱም ኮኔክሽኑም አላቸው ከዓለም የተለያዩ ዩኒቨርሲቲዎች ጋር። ይህን እውቀት ሀገራችን ልናመጣ የሀረማያ ዩኒቨርሲቲ በከፍተኛ ደረጃ እያገዘ ነው ያለው፣ በከፍተኛ ደረጃ እየሰራ ነው ያለው። በዚህ አጋጣሚ የሀረማያ ዩኒቨርሲቲን እጅግ ለማመስገን እፈልጋለሁ። እዛ ውጭ የጅማ ዩኒቨርሲቲ፣ አሰላ፣ ሌሎችም በትብብር ውስጥ ያሉ አሉ። ስለዚህ አንዱ ስራ እውቀት ማምጣት ነው ማለት ነው። ሁለተኛው ማዕከል መገንባት ነው። ለገጣፎ የኦሮሚያ ክልላዊ መንግስት ወደ 58000 ስኩዌር ካሬ ሜትር ነው የሰጠን። እዛ ላይ የቴራፒ ሴንተር አለ። ቴራፒ የሚሰራበት ሕክምና ምናምኑን መያዘ በጣም ትልቅ ሴንተር። ሁለተኛ የሙያ ለህጻናት አለ። ሶስተኛ ኤሌመንተሪ አለ። አራተኛ ሀይ ስኩል አለ። የኳስ ሜዳ አለው፣ ባስኬት አለው፣ ምናምን አለው። ለቴራፒ የሚያገለግል ዛፎች አሉት።
ይሄ ምናልባት ታውታላችሁ ቴራፒው ወደ 60% ተሰርቷል። ኤሌመንተሪው ኪንደር ጋርደኑ ወደ 95% ደርሷል። ሃይ ስኩሉም እንደዛ ሆኗል። ኤሌመንተሪው ሰፊ ስለሆነ ትንሽ ወደ ኋላ ቀርቷል። ያው በፋይናንስ እንትን ስለሆነ እዚህ ላይ የቀዳማዊት እመቤት በጣም ትልቅ ድጋፍ ጽህፈት ቤት ድጋፍ አድርጎልናል። ሃይ ስኩሉ በእነሱ ነው የሚገነባው። ሙያ ለህፃናቱ በኦሮሚያ ኮንስትራክሽን ኮርፖሬሽን ድጋፍ ነው የሚገነባው። ቴራፒው የተለያዩ አካላት በሚያዋጡት ገንዘብ ነው የሚገነባው። በተመሳሳይ ኤሌመንተሪውም እንደዛ ነው እና ያን እየሰራን ያለ ነው። እውቀቱና ይሄ እኩል እንዲደርስልን ማለት ነው። ቢያንስ በሚቀጥለው መስከረም ጥቅምት ቢያንስ ቴራፒና ሙያ ለህፃናትን ልንጀምር በሚል ሂሳብ እየሄድን ያለ ነው። ሶስተኛው አሁን ባለን አቅም መደገፍ ነው። አሁን ቢያንስ ወደ 1000 የሚደርሱ ህጻናት አሉ በእኛ ተመዝግቦ ያሉ። እነዚህ ህጻናት ኮቪድ ከገባ በኋላ የማቴሪያልና ማለት ለቤተሰቦቻቸው ድጋፍ የሚሆን ነገር እናደርጋለን። ከዚህም ከዛም ለምንን የምግብ የአልባሳት የምናምን እንደዛ እናደርጋለን። ይህ አንደኛው ነው። ሁለተኛው ደግሞ እናስተምራቸዋለን። የፋሚሊ ቤተሰብ እንዴት ነው? ዞሮ ዞሮ ቤተሰብ ስለሆነ እነሱን አንድ የሚያደርገው ቤተሰብ በስፋት እዚህ ያሉት የኛ ስታፍ ያገኛሉ፣ ያስተምራሉ፣ ያማክራሉ፣ ይመክራሉ። ይሄ ይሰራል። የአዲስ አበባ ትምህርት ቢሮ ጋር በመተባበር የአዲስ አበባ አካቶ ትምህርት የፈቀዳቸውን ትምህርት ቤቶች በማጥናት እነዚህ የትምህርት ቤት አስተማሪዎች እንዴት ሊረዱ እንደሚችሉ በእኛ ሙያተኞች ስልጠና የመስጠትና የመደገፍ ስራ እየተሰራ ነው ያለው። ስለዚህ በጣም ጥሩ ነው እየሄደ ያለው። በዚህ እንቅስቃሴ ውስጥ የጤና ጥበቃ ሚኒስቴር፣ የትምህርት ሚኒስቴር፣ የኦሮሚያ ትምህርት ቢሮ እና የአዲስ አበባ ትምህርት ቢሮ በቅርብ በጋራ እንሰራለን። በጣም ይደግፉናል በሀሳብም በሁሉ ነገር። ስለዚህ በዚህ አጋጣሚ እነሱንም ልናመሰግን እንፈልጋለን። በቅርብ ጊዜ ቢያንስ ጅማ፣ ሀረር እና እዚህ ወደ አዋሳ አካባቢ ቅርንጫፎች ይኖሩናል ብለን እንገምታለን። ያ ያናርገን አትሊስት በየቦታው ትምህርት ቤት መፍጠር ባንችል በየቦታው መምከር ብንችል እንዳይደበቁ ከቤት እንዲወጡ እንዳይታሰሩ ሰው መሆናቸውን እንዲያውቁ ማድረግ ብንችል ብለን እንሰራለን። በየጊዜውም ሚዲያዎችን ተጠቅመን እንዲታወቅ እናደርጋለን። አሁን በሚቀጥለው መጋቢት 10 11 ለሁለተኛ ጊዜ የዓለም የዳውን ሲንድሮም ቀን ከዲቦራ ጋር እንጓዝ የሚለውን መስቀል አደባባይ ላይ ለማክበር ተዘጋጅተናል። የማክበር ዋና ዓላማ ዳውን ሲንድሮም የአካል የአእምሮ ውስንነት ያላቸው ህጻናት እንደ ማንኛውም ዜጋ እንክብካቤና ትኩረቱ ከተሰጣቸው የቤተሰብና የማህበረሰብ ሸክም ሳይሆኑ ራሳቸውን ችለው ለቤተሰባቸውና ለማህበረሰባቸውም አስተዋጽኦ ሊያደርጉ የሚችሉ መሆናቸውን የምናሳውቅበት በቀጣይ የምንሰራው ነው። እነዚህን ነው የምንሰራው። አባዱላ እየሰሩት ያሉት ነገር በጣም ሁሌ ውስጤን ይነካዋል። ለቤታቸው ብቻ አይደለም የሚያስቡት፣ አልፈው ለሌላ ልጆች ለሌላ ቤተሰብ ነው ያለፉት። እና ብዙ እኛ ጋር አልተለመደም በእንደዚህ አይነት መረዳዳት። ቤት ውስጥ ይደበቃሉ፣ ብዙ ችግር አለባቸው። በቤተሰብ መፍረድ አይቻልም ስላልተለመደ። ግን አሁን እንዲህ ገልጠው ሲወጡ በጣም ደስ የሚል ነገር ነው። በጣም ማበረታታት አለብን፣ ጎናቸው መቆም አለብን። ቢሮ እቺ ትንሽ ነገር ናት፣ ትንሽ ጣል ያላግነው እና አቅም ያላችሁ መርዳት የምትችሉ ጥሩ ልቦና ያላችሁ የምትራሩ ከእሳቸው ጎኑ ናችሁ እንድታግዟቸው አደራ ማለት በጣም እወዳለሁ።